ዩቲዩብ ተከታታዮች እንዴት ናችሁ? አላሁ ነኝ በጣም ደህና ነኝ። እናንተ እንዴት ናችሁ? የነበረው ከባድ ጊዜ አልፈን እንግዲህ ዛሬ ቪዲዮ ለመስራት በቅተናል። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በቪዲዮ የማሳያችሁ ሾፒንግ በባንኮክ ምን ይመስል እንደነበረና የሾፒንግ ሞሎችን ባንኮክ ላይ ያሉትን በጥቂቱ ማለት ነው እኔ በሄድኩባቸው ሞሎችን ነው መዘረዘርላችሁ። አብራችሁኝ ቆዩ። በጣም ባንኮክ በጣም ብዙ ሞሎች አሉ። ከሞሎቹ በጣም ተመጣጣኝና ፌር ፕራይስ ነው ተብሎ የሚገመትበት ሞል ሴንትራል ወርልድ የሚባል ነው። ይሄ እንደምታዩት ማለት ነው ይሄ በጣም ትልቅ ሞል ነው። የሌለ ነገር የለም ማለት በቃ ሁሉ ነገር አለ። የህፃናት የትልቅ ከእንደገናም ደግሞ ቁሳቁሶች፣ ማቴሪያሎች፣ አክሰሰሪዎች ማለት ነው እነሱን ሁላ ታገኙበታላችሁ። ዋጋውም ደግሞ ፌር ነው የሚባል ዋጋ ያለበት ሞል ነው። አንዳንድ ብራንድ የሆኑ ቤቶችም ይኖሯቸዋል። እነሱን ደግሞ ብራንድ በሆነ ፕራይስ እና በታወቀ ፕራይስ ይሸጡላቸዋል ማለት ነው። ባንኮክ ላይ እንግዲህ ይሄ ሴንትራል ወርልድ የሚባለው አንደኛው ሞል ነው። ሁለተኛው ኤምቢኬ የሚባል ሞል ነው። ብዙዎቻችሁ ታውቁታላችሁ። እዛ ሀገር ከሄዳችሁ ኤምቢኬ ሳይገባ የሚመጣ ሰው ያለ አይመስለኝም። ኤምቢኬ ደግሞ በጣም ኳሊቲ የሆኑ ኦሪጂናል የሆኑ እቃዎች ናቸው የሚገኙት። በዛውም ልክ ደግሞ ሀይ ኮፒ የሆኑ እቃዎች አሉ። ምክንያቱም ኦሪጂናል እቃዎች እንደምታውቁት በጣም ውድ ናቸው፣ በጣም ኤክስፔንሲቭ ናቸው። ግን ራሳቸውን ምርት ሀይ ኮፒ በሆነ ማቴሪያል፣ በዛ ማቴሪያል ሰርተው በውድ ዋጋ ነው እዛም የሚሸጡት። በውድ ዋጋ ራሱ ብራንድ እንዳልሆነ ነግሯችሁ ፌክ ማርኬት ይሉታል። ኤምቢኬ ፌክ ማርኬት የሚሉት አለ እና እነ ቻናል እነ ዴዮር ኤምኬ የመሳሰሉት በጣም ትልልቅ ብራንዶች ማለት ነው። እነሱም ብራንዶች አስመስለው ይሰራሉ፣ ግን በውድ ዋጋ ነው እነሱ የሚሸጡት ሀይ ኮፒ ስለሆነ። ሌላው ያው እዚህ ጋር እንደምታዩት እንግዲህ ሲፎራ ገብተን ነበረ። ሲፎራም ሊፕስቲኮች፣ ቻፕስቲኮች፣ ብዙ የሜካፕ እቃዎች ትገዛላችሁ ማለት ነው። ይሄ ሴንትራል ወርልድ ከውጭ የምታዩት እይታ ነው ማለት ነው። ማታ ላይ ነበረ እኛ የሄድነው እዛ። በጣም ያምራል። ከውጭም ትልልቅ ስክሪኖች ነው የሚጠቀሙት ለሞሎቻቸው። የእኛ ሀገርም ምን አለ እንደዚህ በሆነ የሚያሰኙ ማለት ነው። እና በሚገባ መልኩ ነው ካታጎራይዝድ አድርገው ሾፒንጋቸውን የሚከፋፍሉት። ለህፃናት የትኛው ነው፣ ለእንትን የትኛው ነው ብቻ እንደ እንትኑ በፍሎር እና በእንትን ይለዩታል ማለት ነው። ሌላው ደግሞ ሌላው ሞል ፕላቱናም የሚባል ነው። ፕላቱናም ደግሞ እሱም ተመጣጣኝ ዋጋ በሚባል እንደ ደረጃው አለ ማለት በጣም ውድ ቤትም አለ እዛው ሞል ውስጥ ነው። በጣም ደግሞ ርካሽ የሚባል ቤት አለ። ሌሎቹ ደግሞ ሴሎች የሚያወጣባቸው ጊዜዎች አሉ። ሴሎች ሲያወጡ ለምሳሌ አሁን እኛ ብሄርንበት በዚህ ሰዓት ላይ የቻይኖች ኒው ይር እየተቃረበ ነው በሚል አንዳንድ ቦታዎች ላይ ሴል አድርገዋል እና ሴል የሆነበት ቦታ ላይ ገብታችሁ መጎብኘትና መግዛት ትችላላችሁ ማለት ነው። ከዛ ውጪ ደግሞ ባንኮክ የሚለየው ነገር ምንድን ነው? ገብታችሁ የሆነ ጥሪት ሲጠሩላችሁ በጠሩላችሁ ዋጋ ሳይሆን መግዛት ያለባችሁ ዲስካውንት፣ ሞር ዲስካውንት ስትጠይቋቸው እነሱ ደግሞ የማርኬቲንግ ስትራቴጂያቸውን ተጠቅመው ሁለት ከገዛችሁኝ እንደዚህ ያደርግላችኋለሁ ብለው ይቀንሱላችኋል። ስለዚህ አንድ ሱቅ ገብታችሁ አንድ ነገር ከመግዛት አንድ ሱቅ ገብታችሁ ሁለት ነገር ሶስት ነገር ስገዟቸው በደንብ ዲስካውንት ያደርጉላችኋል ማለት ነው። እኔ እንደዛ አድርጌ ነበር የተጠቀምኩት። ምክንያቱም በበጀት ነው መንቀሳቀስ ያለብን ማለት ነው። ስለዚህ ይሄ የምታዩት እንግዲህ ፕላቱናም የሚባለው ሞል ነው። እዚህ ውስጥም በጣም ብዙ አማራጮች ታገኛላችሁ። ሌላው እዚህ ጋር የምታዩት እንግዲህ ናይት ማርኬት ነው። ናይት ማርኬት ማለት ዋው! በቃ ጋይስ አልገባችሁም። በቃ በጣም እርካሽ የሚባልበት ቦታ ነው ማለት በቃ በበጀታችሁ ያያችሁትን ነገር ገዝታችሁ መሄድ ትችላላችሁ። እዚህ አካባቢ ያሉት እንትኖች በግራም በቀኝም
በግራም በቀኝም ይደረድራሉ። ማታ ላይ ነው የሚወጡት እና የፈለጋችሁትን ነገር በርካሽ ዋጋ ታገኛላችሁ። እነሱም ጋር ስትገዙ ኳሊቲውን መርጣችሁ መግዛት ይኖርባችኋል ማለት ነው። ምክንያቱም ርካሽ ስለሆነ ብቻ ሁሉንም ነገር መግዛት አለባችሁ ማለት ሳይሆን ያሉትን ኳሊቲዎቹን አይታችሁ ነው መግዛት ያለባችሁ ማለት ነው። አብዛኛውን ናይት ማርኬት ላይ የምታገኙት ቁምጣዎች፣ ቲሸርቶች፣ ቀሚሶች፣ ቢጃማዎች እነዚህ ነገሮችን ነው የምታገኙት። እግረ መንገዳችንን እንግዲህ በቆሎ በልተናል። እንግዲህ በጣም የሚጣፍጥ በቆሎ ነው። ምን አለ ሀገራችንም እንደዚህ ቢሰራ በቆሎ የሚያስብል አይነት አቀቃቀል ነው እና ደስ ይላል። ስላይስ አድርገው ነበር የሰጡን። ሄዳችሁ የምታዩ ከሆነ ይሄ ሁላ ነገር እንዳያመልጣችሁ ማለት ነው። ስለዚህ ሌሎችም ሞሎች አሉ። እነሱን ሞሎች ደግሞ በሌላ ቪዲዮ አሳያችኋለሁ። እኔ ሆቴል አካባቢ የነበሩት ሞሎች እነዚህ ስለነበሩ እነዚህ እንዳስጎብኛችሁ ብዬ ነው። ስትሄዱ እንግዲህ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ቴንኪዩ። ከወደዳችሁት ላይክ፣ ሰብስክራይብ አድርጉኝ። አመሰግናለሁ።